የመጣሁት ከአዲስ አበባ ነው። መሰረት አለሙ እባላለሁ። እኔ የሆነልኝ በጣም ትልቅ ነገር ነው። ትዳር ያዝኩት በ2008 ዓመተ ምህረት ነው። ግን ከዛን ጊዜ ጀምሮ ሁሌ ጭንገፋ አለ። እና መስከረም 26 አንድ እህቴ እዚህ ቻናል ላይ ስትመሰክራየው፣ ይሄ ቻናል እኔ ጋር የለም ነበር፣ ከሰው ቤት ነው አምጥቼ ያደረግኩት። መስከረም 26 አንድ እህት ወደ አዲስ አበባ ሄጄ ጦር ኃይሎች እንደ ድንገት ገብቼ እንዲሆንኩኝ ብላ ስትመሰክር፣ የኔም ህይወት እንደዛ ነበር። መንታ ልጆች ነበሩኝ። 2011 ሐምሌ ላይ የስድስት ወር ሆኖ ምንም በማላውቀው ሁኔታ እንኪ ብለው ሰጡኝ። አሁን የእሷን ሳይ ጌታ ሆይ የኔም እንደዛ ነው፣ እግዚአብሔር ነገር ይፈታል አልኩኝ። በቃ ግን ነገ ዛሬ እያልኩ እመጣለሁ እያልኩ አልመጣሁም ነበር። ጭንገፋ ይሰበራል እያለ ነቢይ ቻናሉ ላይ ሲናገር ጥቅምት 3 እኔም እመጣለሁ አልኩኝ። እንዲቆሜ እያየሁ ነበር። ከዛም መጣሁ። ሰኞ ቀን እዚህ መጥቼ ስጠይቅ አልጋ ዞሬ ያገኘው አደርኩኝና ጠዋት 11 ሰዓት ነው አንደኛ ሰው እኔ ነኝ በር ላይ መጣውኝና በር ላይ ቁጭ ብዬ ብቻ አፈሩን እንዲዘግኝ ሆዴን ያሸውት። ጌታ ሆይ ነብይም ባያገኝኝም ጌታ ይህንን አፈር ይዣለሁ ብዬ ሆዴን እንዳሸው ገብቼ እዛ ጋ ነው የተቀመጥኩት። አልነካኝም፣ አልዳስሰኝም ነብይ ግን አሚን ብዬ ሄድኩኝ። አንድ ልጅ ትንሽዬ ጨው በውሃ ውስጥ አድርጎ ሰጠኝ። ውሃው የኔ ነው፣ ጨውን ትንሽ አድርግልኝ አልኩት። ያቺን ጨውን ከከተተልኝ በኋላ ቤት ይዤ ሄድኩኝና ጌታ ይዤ መጥቻለሁ፣ 2013 አታሳፍረኝም፣ ከዚህ በኋላ ጭንገፋን አላይም፣ ከዚህ በኋላ እኔም የልጆች እናት ሆናለሁ፣ አራት ልጆችን ያጣሁትን አራቱንም አገኛለሁ አልኩኝ ቤት ከገባሁ በኋላ። ከዛም በኋላ ሁል ቀን ማታ ማታ የወሰድኳትን ዘይትንና ጨውንና ውሃውን እጠጣለሁ። ዘይቷን ሆዴን እየቀባው ተኛለሁ። ልክ በወሩ ያመኛል። እንዴ ይሄ ነገር እንዴት ነው አልኩኝ። ቆይ አልኩኝ፣ ሁለት ወር ሆነኝ። ቆይ አልኩኝ፣ ታህሳስ 15 የኔም ልደት ይሆናል የጌታ ልደት ሲሆን ብዬ ክሊኒኬ ቼክ ስደረግ ነብሰ ጡር ነሽ ተባልኩኝ። ሁለት ሺህ 13 ግን አለ የተባነ ያልሄድኩበት የኔ ፋይል የሌለበት ሆስፒታል የለም። ጋንዲ አለ፣ ራስ ዳስታ አለ፣ ጥቁር አንበሳ አለ። አንቺ በቃ ከዚህ በኋላ እኮ ማጽንሽ መሸከም አይችልም ብለው የሶስት ወር መድኃኒት ሰጥቶኝ ሶስት ወር ሙሉ እንኳን ወስጄ ምንም መፍትሄ የለውም፣ ከዚህ በኋላ እኛ እናቅም ነው ያሉኝ። ግን ጌታ አንተ ታውቃለህ ብዬ ነበር በቤተሰብ ልጅ ሳይኖር ምን ያህል ቤት ውስጥ ባዶ ቤት መቀመጥ እንደሆነ ያልወለዳችሁ ታውቃላችሁ። በጣም ከባድ ነው። ግን እግዚአብሔር አላሳፈረኝም። ያችት የኔም እንዲህ ነው ብለው አውጥተው ሰጡ ስትልኝ፣ የኔም አውጥቼ ከዚህ በኋላ አልሰጥም አቀፌ ነው መወጣው ብዬ መጣውኝ። ያው አራተኛ ወሬን ይዣለሁ። ው ክብር ይሰጣል ለጌታ። አራት ወር ኢየሱስ ክርስቶስ ጌታ ነው። በዛሬዋ ቀን ትላንትና ጥቅምት 3 ነበር እዚህ የመጣሁት። ዛሬ ልክ አራተኛ ወሬን ይዣለሁ። ሆ ለጌታ ለኢየሱስ ክርስቶስ ክብር ስጡ። እስቲ እልልታ ለጌታ አምጡ ባካችሁ። ከዚህ በላይ ሊገርም ነው፣ ሊገርም ነው። ጌታ እኮ የካሳ አምላክ ነው። እሱ የካሳ አምላክ ነው። አሜን። ባለ ብዙ ታምራት፣ አሜን።
እስቲ አጨብጭቡለት ለዚህ ድንቅ ጌታ። ስሙ ይባረክ። አሜን። ዋው! እግዚአብሔር ሰውን የሚፈልገው የወጣዎቹን አራቱን አሁን ሴትና ወንድ ልጆች እንዲሆኑ አንተ ራስህ እንድትነሺ ሲሉኝ አልነሳም። የነብይ ጋሄጄ ቃል አውጥቶ በመጀመሪያ ሴትና ወንድ ከሰጠኝ ቀጥሎ ሴትና ወንድ ስታይም ብዬ እኔ የምትወት ቃል አውጣልኝ። ጌታ ይባረክ። እሱ እንዴት እንደሚሰራ ያውቃል። አሜን። ከፈለገ አራቱንም በአንድ ጊዜ ከፈለገ ደግሞ በተከታታይ ያረጋል። እንዴት እንደሚሰራ ያውቃል። ጌታ ኢየሱስ ይባረክ። አሜን አሜን አሜን። እንዴት እንደሚሰራና እንደሚያድን የሚያውቀው ጌታ በኢየሱስ ስም ዛሬ አሜን የተናገረሽን አሜን አደርጋለሁ ያለሽን አሜን ያመንሽውን አሜን ይሄንኑ ነገር በኢየሱስ ስም ባይንሽ ታያ አሜን። እግዚአብሔር አምላክን አመስግኑ ባካችሁ። አሜን። ምስክርን እየሰማን የጌታ ኢየሱስ ክርስቶስ ስም የተባረከው። አሜን። ዝርግጆቻቸውን አታፍሪም በሏት። አሜን። ታምነሻልና። አሜን። ጌታ ካንቺ ጋር ነው። አሜን። በኢየሱስ ስም አሜን አሜን አሜን። እያጨበጨባችሁ ሸኘዋል። ተባረክ ይሄ። አይዞሽ አይዞሽ። ኢየሱስ ይባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።